ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ ለመስራት ቀላል የሆነ አምባሻን በእንጀራ ምጣድ ቆንጆ አድርጌ አብስዬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። አምባሻውን ለመጋገር የምጠቀመው 4 ኩባያ የዳቦ ዱቄት፣ 1 የሾርባ ማንኪያ እርሾ፣ 1 ኩባያ ለብ ያለ ውሃ፣ 2 የሾርባ ማንኪያ ስኳር፣ 1/4 ኩባያ ዘይት፣ 2 እንቁላል፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ነጭ አዝሙድና 1 የሾርባ ማንኪያ ጥቁር አዝሙድ ናቸው። መጀመሪያ እርሾውን አዘጋጃለሁ። በማቦካበት እቃ ውስጥ 1 ኩባያ ለብ ያለ ውሃ አደርጋለሁ። 2 እንቁላሎች እየሰበርኩ አስገባለሁ። ሩብ ኩባያ ዘይት፣ 1 የሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ስኳርና 1 የሾርባ ማንኪያ እርሾ አስገብቼ አዋህድና በላስቲክ ሸፍኜ ከ5 እስከ 10 ደቂቃ ኩፍ እስኪልልኝ ድረስ አስቀምጠዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አራት ኩባያ ዱቄት ነፍቻ አዘጋጅቻለሁ። ዱቄቱ ላይ 1 የሻይ ማንኪያ ነጭ አዝሙድና 1 የሻይ ማንኪያ ጥቁር አዝሙድ አድርጌ በደንብ አዋህዳቸዋለሁ። ቅመሞቹ ሙሉ ለሙሉ ከዱቄቱ ጋር እስኪዳረሱ በደንብ ማዋሃድ አለብን። እርሾ ኩፍ ብሏል። ዱቄቱን አደርግና በማሽን አቦካዋለሁ። በእጃችንም ቢሆን እሽት አድርገን ማብኳት እንችላለን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን አብኩቻለሁ። ኩፍ እስኪል ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከ2 ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። በሊጡ 2 አምባሻ ነው መጋግረው። የእንጀራ ምጣድ አሞቅ አዘጋጅቻለሁ። ምጣዱ ሞቅ ያለ ነው። ግማሹ ሊጥ ምጣዱ ላይ አድርጌ መጀመሪያ ክብ አድርጌ አስተካክለዋለሁ። ከዛ 8 ቦታ እኩል ቆርጬና እያንዳንዳቸውን ደግሞ ቅርጽ ሰጥቼ አዘጋጀዋለሁ። እናንተ ከፈለጋችሁ አምባሻውን በትሪ ልክ እንደዚህ አስተካክላችሁና ቅርጽ ሰጣችሁ ምጣዱ ላይ ገልብጣችሁ አስቀምጣችሁ ማብሰልም ይቻላል። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን እንደዚህ ቅርጽ ሰጥቼ ከጨረስኩ በኋላ ምጣዱን የምጣዱን ሙቀት ከፍ አድርጌ ከድኛ አበስለዋለሁ። አምባሻው ቆንጆ ሆኖ በስሏል። ከላይም ስቲም ሆኖ ብስልን ያለው ገልብጬ ደግሞ ለአንድ ለአምስት ደቂቃ አበስለዋለሁ። አምባሻውን ሳትገለብጡት ብታወጡትም ትችላላችሁ። ከላይ ስቲም ሆኖ በደንብ ስለሚበስል ችግር የለውም። ውስጥ ድረስ ነው የሚበስለው። የመጀመሪያው አምባሻ ቆንጆ ሆኖ በስሏል። ሁለተኛውንም ተመሳሳይ ምጣዱ ላይ ክብ አድርጌ አስተካክዬና ቅርጽ ሰጥቼ አበስለዋለሁ። ሁለቱንም አምባሻዎች በዚህ መልኩ ቆንጆ አድርጌ አብስዬ ጨርሻለሁ።
በጣም ቆንጆና ለመስራትም ቀላል የሆነ ስራ ነው። ለባል ሰርታችሁ ሞክሩት። አምባሻውን ትኩስ እንዳለን የቆረስኩት በጣም ቆንጆና ልስልስ ያለን የሆነው ሲቀዘቅዝ በጣም ቆንጆ ልዩ ፍርፍር ያለ ዳቦን የሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።